ሰሞኑን በኢትዮጵያና ኤርትራ ህዝቦችን ለህዝብ ለህዝብ ለግንኙነት ለማቀራረብ በሚል የተለያዩ ምሁራን ተሰባስበው ውይይት ተካሂዶ ነበረ። የውይይቱ ዝርዝር ውስጥ ለመግባት ሳይሆን በአጠቃላይ በኢትዮጵያና በኤርትራ መካከል ያለው ግንኙነትን በተመለከተ በተለያዩ ወቅቶች አንስተን ብዙ ጊዜ ተናግረናቸዋል። ይሄ ጉዳይ በአሁን ሰዓት ያለበት ደረጃ ይሄ ስቴልሜቱ ወይም ደግሞ አጣብቂኙ ወይም ደግሞ ጦርነትም የሌለበት ሰላምም የሌለበት ሁኔታ በጣም ለረጅም ጊዜ ቆይቷል። ይሄ ጉዳይ መለወጥ አለበት። ይሄ ጉዳይ መሻሻል አለበት። አንድ ነገር መደረግ አለበት። ይሄ ኢትዮጵያ መንግስት የሚከተለውን ፖሊሲ ዳግም ሊከልሰው ይገባል በሚል ብዙ ተጽዕኖዎች መጥተው መንግስትም በአንድ ወቅት ላይ ይህንን ጉዳይ ሊከልሰው ማቀዱን ተናግሮ ነበረ። እስካሁን ግን ምንም አዲስ ነገር አልሰማንም። በእርግጥ ይሄ መንግስታዊ ባልሆነ ሁኔታ ነው የተካሄደው። በርካታ ምሁራን ናቸው ጉዳዩን ያነሱት። ለማንኛውም ግን በአጠቃላይ ይሄ ጉዳይ አሁንም አሳሳቢነቱ ቀጥሏል። በተለይ የትግራይ ክልል በቀጥታ ወደዛ አዋሳኝ ጋር ያለው ግማሽ ያህሉ ልማት አልደረሰው፣ ህብረተሰቡ ከችግር አልወጣ፣ እንዲያውም የጦር ቀጠና በጦር ቀጠናነት ነው የተቀመጠውና አሁንም ይሄ ጉዳይ መቀጠሉ አለማሳሰቡ ይሄ ለዚህ ችግር መፍትሄ የመፈለጉ ወይም ደግሞ ሌላ አማራጭ የመፈለጉ ሂደት ችላ መባሉ በርካቶች እያነሱት ነው። በፊት እዚህ ላችሁ እንደሆነ በልማታችን ላይ እንቅፋት እስካልሆነ ድረስ ሻቢያ መንገድ እስካልዘጋብን ድረስ ይሄንን ስቴልሜቱን የመቀጠሉ እንትን ይቀጥላል የሚል ነበረ። ይሄን ደግሞ በርካታው የኢትዮጵያ ህዝብም ተቀብሎት፣ ምክንያቱም ከጦርነት ይሻላል። ነገር ግን በዛ አካባቢ ያሉ ወገኖቻችን ያሉበት ሁኔታ ግን አሳሳቢ የመሆኑ ጉዳይ ዳግም ሊነሳ ይገባዋል በሚል ነው። ፍጹም አዎ። ያው ሻቢያ እስካላደናቀፈ ምናምን የሚለው ማደንቃቸው ጠቅላይ ሚኒስትር መለስ ራሳቸው አዲስ አበባ ላይ ሆነው እያሰቡ ነው የተናገሩት ብዬ ነው መወስድላቸው። እንደ የማይገባ ንግግር ነው መወስደው እሱን ንግግር። ምክንያቱም አዲስ አበባ ላይ ተቀምጠሽ ታስቢ፣ ኦፍኮርስ ከጦርነት ይሻላል ምናምን እያልሽ ምንትን ማለት ይቻላል። ለሶማሊያ ክልል ህዝብ ግን የሶማሊያ ሰላም ማለት አማራጭ የሌለው ጉዳይ ነው። ለምሳሌ ትግራይና አፋር ክልሎች ደግሞ ከኤርትራ ያለው ጉዳይ የኑሮና የእንትን ጉዳይ ነው። ምክንያቱም ለዛላንበሳ እንትና ትቀርባለች፣ ኤርትራ ሰናፈ ትቀርባለች ከመቀለም ከአዲስ አበባ ይልቅ። ስለዚህ የልማትም ጉዳይ ነው፣ የማደግም ጉዳይ ነው። ስለዚህ እነኛን አካባቢ ችላ ማለት ይታይበታል። ይሄ ማዕከል ላይ ሆነሽ የጠርዙን የመርሳት እንትን ይታይበታል። ከዚህኛው ስብሰባ ትንሽ እንትን ያለ ምንድን ነው፣ ምሁራኖቹ ከዚህ በፊትም ብዙ ሀሳብ ያላመጡ ናቸው። ወጣቶችም አሉባቸው ውስጣቸው የተቀላቀሉ ተስፋ ማድረግባቸው ማለት ነው። አንዳንዶቹ ግን ከኤርትራ መሬት መቁረስን ዛሬም ነገም የሚያስቡ ናቸው። እንዴት እንደዚህ አይነት እርቅ እንዴት መግባት እንደሚቻል አይገባኝም እዛ ላይ። ከዚህ ልክ ግን ብዙ ተስፋ ማድረገው ወጣቱ ዘንድ ከፍተኛ የሆነ እንቅስቃሴ አለ። በተለይ በትግራይም የህዝብ ለህዝብ ግንኙነት ነው እንደውም ግንኙነት ለመፍጠር መነሳሳቱ አለ። ከኤርትራ በኩልም ብዙ ከአንድም ሁለት ሶስት ማህበራት እየተፈጠሩ ነው። እንትን የሚሉ ነገሮች ፖዚቲቭ ነገር መናገር ለኤርትራ ጥሩ አልነበረ እስካሁን እንደማይቻል ነበረ። አሁን ግን ፖዚቲቭ ነገር ከዛም ይታያል። ብዙ የኤርትራ ወጣቶች ዲያስፖራም ያሉ ምንም ያሉ የሻቢያ መስመር ስህተት ነው ከሚል እንትን በመነሳት የህዝብ ለህዝብ ቅር የሚፈለጉ ነገር በጣም ጠንክሯል። ስለዚህ ግራስ ሩትስ ላይ የተሻለ አይቻለሁ። አዎ፣ ደግሞ እዛ ላይ ነው መሰራትም ያለበት። ቅድም እንዳነሳ ነው ለረጅም ጊዜ ፕሮፓጋንዳ ተካሂዶባቸዋል የኤርትራ ህዝቦች ላይ። ብሔርተኝነታቸው እንዲገነባ የተደረገው በኢትዮጵያ ጠላትነት፣ ኢትዮጵያን እንደ ጠላት በመመልከት ላይ ስለሆነ ብሔርተኝነታቸውም የተገነባው ያ ችግር በተወሰነ ደረጃ የሚንጸባረቅበት ሁኔታ አለ። አሁን እንኳን ከሞላ ጎደል እየተቀረፈ ስለሆነ
በአገሪቱ ውስጥ ያለውም ደግሞ እጅግ አሳሳቢና አስከፊ ሁኔታ ደግሞ ለዜጎቹ መሰደድ ምክንያት ሆኖ በሲንጋፖርነት ከመወደስ ይልቅ በስደት ስማቸው የሚነሳ በጭቆና ስማቸው የሚነሳ ሆነው ተሰደው ደግሞ ሲመጡ በጠላትነት ሲፈርጇት የነበረችው አገርና ህዝቦች ናቸው መስተንግዶ እያደረጉ ያሉትና በተግባርም እምነታቸውና አስተሳሰባቸው እየተለወጠ የሚሄድበት ሁኔታም እየመጣ ስለሆነ ወቅቱም የሚያመች ነው የሚሆነው። ሳሙኤል የአንድ የሆነ ልጅ ሄኖክ የሚባል ፌስቡክ ላይ ሰሞኑን የዛሬ 20 ዓመት ልጅ ሆኜ ያለ ለሰሎሜ ታደሰ ላኩላት አለ ደብዳቤ እና ደብዳቤው ምንድነው የሚለው እንዴት ነው የምንስማሙ ወጣት ነበርኩ አለና ስለው የጻፈችልኛ ላይ ያንተ ጄነሬሽን ያስማማናል ወደፊት እንስማማለን ብላ ጻፈችልኛ አለ። ከ20 ዓመት በኋላ አለ ልጅ የጠየቀኛል እንዴት ነው የምንስማማው ሲለኝ ልክ እሱ አልኩትና አለ ኦ ለካ ዝም ብለን እንትን ሪስፖንሲቢሊቲው ለሌላ ጄነሬሽን እየሰጠን አሉ። ኤርትራና ኢትዮጵያ ውለታ ቢሰራሩ አንድ አይነት ሰዎች ነን፣ ቋንቋችን አንድ አይነት፣ አለባበሳችን ምግባችን አንድ አይነት ሰዎች ነን። እንዲያውም ብዙ ጊዜ ባቡር ወደ ጅቡቲ ምናምን ሲሰራ በፊት የመመኘው ነበር ቶሎ ሰላም ኖሮ በአስመራ በነጠቀመውስ ምን ይሆናል በያስብ ነበር። እና አሁንም ሪፖርተር ላይ ካነበብሽ የአሜሪካው ዲፕሎማት ለማስማማት እንፈልጋለን የሚል ጭምጭምታ አለ። ሪፖርተር ብርሃኑ የሚባል ጋዜጠኛ ጽፎታል። እና ኡነት ስምምነት ኖሮ ብንጠቃቀም ሁለታችንም እንሻሻል ነበር፣ ለሁለታችንም ኢንትረስት የቆመ ነው። አሁን ኤርትራ የምትባለው የአፍሪካ ኖርዝ ኮሪያ እየተባለች የምትጠራ ህዝቧን የምትጨቁን ብዙ የሚሰቃዩ ነገሮች አሉ። ነገር ግን እነሱ በተሰቃዩ ቁጥር አንድ አይነት ሰዎች ነን፣ እኛም መሰማት አለብን። እና ኡነት የሚቀጥለው ጄነሬሽን ሳይሆን የኛ ጄነሬሽን፣ ይሄ ልጅ እንዳለው ለልጁ ለመስጠት ሳይሆን የኛ ጄነሬሽን፣ የሽማግሌዎች በተለይ አንጋፋዎቹ የራሳቸውን የበጠበጡት ነው ያበላሹት። ከሁለቱም ሳይድ ነው ማለት አስማምተውን ብንቀጥል ደስ ይላል። ከኤርትራ ጋር አንድ አይነት ሰዎች ነን እንጂ የተለያየን ሰዎች፣ ልዩነታችን በጣም ትንሽ ነው ቁጭ ብለን ብናስበው። አዎ ትክክል። ነገር ግን እነኚህ ነገሮች ሁሉ ሊፈቱ የሚችሉባቸው መንገዶች እንደተጠበቁ ሆነው የህዝብ ለህዝብ ግንኙነቱም መቀጠሉ እንደተጠበቁ ሆነው ግን በተለይ በመንግስት የክልሉ መንግስትም ሆነ የሁለቱም ክልሎች የአፋርም የትግራይም ክልሎች መንግስታትም ሆኑ የፌዴራሉ መንግስት በጣም የዘገየበት ጉዳይ የዛ አካባቢ ነዋሪዎች ህይወትን ጉዳይ ነው እና የዛ አካባቢ ነዋሪዎችም ዜጎች ናቸው፣ መብት አላቸው፣ መንግስትም ግዴታ አለበት። በሌሎች አካባቢዎች የሚደረጉ የልማት እንቅስቃሴዎች፣ የሀብት ተጠቃሚነት፣ እነኚህ ሁሉ ለእነኛም ዜጎች ግዴታ ናቸው። ስለዚህ በዛ ያንን መተክሉ ወይም መርሁ አድርጎ መንግስትም ደግሞ ያለውን የሚከልሰውን ምን እንደሆነ ባናቀውም እከልሰዋለሁ ያለውንም ነገር ሊያሳውቅ ይገባል። በዛ አካባቢ ደግሞ በምን አይነት መንገድ ነው እዛ አካባቢ ያለው ህዝብ ትክክለኛ ኑሮ መኖር የሚችለው? ዛሬ እኮ አሁን ያ ጦርነት እንኳን ከተቀሰቀሰ ከአስር ዓመት በላይ አልፎታል። ወደ 20 ዓመት እኮ ሊመጣ ነው 98 ነው በፈረንጆች። ስለዚህ ወደ 20 ዓመት ሊሆን ነው እና ይሄ 20 ዓመት አንድ ልጅ ተወልዶ የሚያድግበት ነው። እዛ አካባቢ ግን ውሃ እንኳን የላቸውም፣ አርሰው መብላት እንኳን አይችሉም። እና በእንዲህ አይነት ሁኔታ ውስጥ ያለ ህዝብ መኖሩን መንግስት መዘንጋት የለበትም። ይሄኛው ግን ህዝብ ለህዝብ የሚደረገው ጥረት ሊቀጥልና ሊበረታታም የሚገባው ነው። መቀኝቱም ከአዲስ መቀኝት ያለበት በዛ መልኩ ነው። የኤርትራን ጉዳይ ከወደብ አንጻር ነው እስከዛሬ ስናየው ኖር ነው። ኢትዮጵያ ውስጥ ያጤነኛ አተያይ አይደለም፣ የሚያጋጭን እንጂ የሚያስታርቀንም አይደለም። ኤርትራ ከወደብ ባለፈ ነች፣ ህዝብ ነው ኤርትራ። ከህዝብ ስለ ህዝብ ነው መጨነቅ ያለብን። ህዝቡን ካገኘሽ መሬትን ታገኝ መሬቱን ታገኛለሽ። የህዝቡ ልብ ከሌለሽ መሬቱንም ምኑንም አታገኙም። ስለዚህ ህዝብ ነው ዋናው፣ እዛ ላይ ነው አሁን መጥቆር ያለብን። ጅቡቲም ሱዳንም ሁሉም ወንድሞቻችን ናቸው። ስለዚህ ማለት አንደኛውም ካንደኛውም እናስፈልጥበት አለም። ከሁሉም ጋር ሰላም መሆን ስላለብን ከነኛውም ጋር የምንጋራው ህዝብ ነው። እዛም ቢሆን እነሱ ግን ቀርቡናል በጣም ኤርትራ ነው። ጅቡቲም ሶማሌዎች ናቸው። እዚህኛ ሶማሌዎች ጋር አንድ ጎሳ ነው፣ አንድ ነው። የትም ዓለም ላይ ኮነኝ ተጎራባች የሆኑ ሀገሮች ውስጥ በሁለቱም ወገን አንድ አይነት ህዝብ ታገኛለህ። ይሄ ያለ ነው።